ውበትን ከታች ወደ ላይ ያደነኩ ነው። የእግሮቿ ጣቶች እንደ ብዙዎቹ የዛገ ሹክ አይደሉም። ከሚታዩ ጣቶቿ ተነስቼ በረጅም ቀሚስ የተሸፈነውን ባትና ጭን መገመት አይከብደኝም። ቻፖ የቀድሞዋን የእንትን ሚኒስትሯን ያስንቃል። ወገቧ በምወደው አገላለጽ ልክ እንደ ሲጋራ በሁለት ጣት የሚያዝ አይነት ነው። የደረቷ ሰፈር ከጡት ማስያዣ ጋር የሚተዋወቅ አይመስልም። ጡቶቿ እንደ ቤተ መንግስት ጠባቂዎች ስናይፐር የተወደረ ነው። የከናፍሮቿ ቅላትና ግርማ ሞገስ ከሪፐብሊካን ጋርድ ቦኔት ጋር ይቀራረባል። አፍንጯ የገዳይ አይኖቿ የክብር ዘብ ይመስላሉ። ጸጉሯ ከአንዳንድ ባለስልጣናት አሰልቺ ንግግር ሁሉ ይረዝማል። ይህን እንደወረደ ውበት እያደነኩ ነው። በአራዳ ደንብ ውብ ናት በሚል ዘው ብሎ ወደ ገደሉ አይገባም። ገተታ አይጀመርም። ከቅርብ ርቀት የግራ እጅ ጣቶቿን ተመለከቱ። ቃል ኪዳንም ሆነ የጋብቻ ቀለበት አላደረገችም። የሆነ አስቸጋሪና አማራጭ የሌለው የፍሳሽ ማስወገጃ ቦይ ለመሻገር ፈልጋም ፈርታ የቆመች ትመስላለች። እኔ አሻግርሻለሁ ብዬ ቀለበት አልቦ የግራ እጇ ጣቶች አፈፍ አደረው። ወደ ኋላ መለስ ብዬ ሳስበው እንደ ንጉሴ ቤተሰብ ከአንገቴ ዘንበል ከወገቤ ቀንጠስ ሳልል ሁሉ አልቀርም። እኔ አሻግርሻለሁ ባልኳት መሰረት የፈራችውን ቦይ አሻገርኳት። ለመግባባት ጊዜ አልወሰደብንም። ልቦናና ህሊናዋን በአማላይና ምናባዊ በሚመስሉ ንግግሮች ማንበርከክ አልከበደኝም። ስላለፈ የፍቅር ህይወቷ በምሬት ታጫውተኛለች። ተጎድቼበታለሁ ትላለች። በህዝብ አዳም ስም በሙሉ ይቅርታ ጠየኳት። ከተጎዳሽበት የፍቅር ህይወት ማገገም ልክ ተዘግቶ እንደከረመ ቤት ነው። ሲከፈት መጥፎ ጠረን ይወጣዋል፣ ይከረፋል። ግን እመኚኝ ያሻገርኩሽን ቦይ ብቻ ሳይሆን የተጎዳሽበት ህይወትንም ወደ አዲስ ምዕራፍ አሸጋግረዋለሁ ስል ቃል ገባሁላት። አመነችኝ። ናሌን ያዞረው ዕዳ ሳያስጨንቀኝ ተበድሬም ለምኜም እንደ አዲስ አበባ ፓርኮች አስዋብኳት። ብዙ ጊዜ ቆየን። ፈተናዎች በዙብኝ። ውቢቷን ከእጄ ለመመንተፍ ያቆበቆቡት አስቸገሩኝ። እሱ አይመጥንሽም፣ የተሻለ ይገባሻል ባዩ ወስላታ ተበራከተ። በአቅሚቲ ታገልኩ። ገሚሱን በአንደበት ቀሪውን በጉልበት ከጨዋታ ውጭ ያደረኳቸው። ብቸኛ ምርጫ ሆኑ። የምርጫው አሸናፊም እኔ ብቸኛው ተወዳዳሪ። ውቢቷ መውደዴን ታውቃለች፣ ፍቅሬን ትረዳለች። ያው ግን አንዳንዴ ልቧ የሚሸፍት ተገትራ የቆመች ይመስላት ይመስለኛል። አንዳች አይነት ስር ነቀል ለውጥ አሊያ የሆነ አይነት ሽግግር የምትሻ ትመስላለች። ቢመስለኝም አለቀኳትም። ከኔው ጋር ናት። ልፋት የገባት መሰለኝ። ታወድሰኛለች፣ ታደንቀኛለች። አንድ ዕለት ቃል ብታጣ ነው መሰል አንተማ የፍቅር ኤፍኤም ነህ አለችኝ። ወሬ ስለማበዛ ኤፍኤም ሬዲዮ ማለቷን መሰለኝ። ግን አይደለም። በፍቅሬ ስለገደልኳት ፊሜል መርደረር ማለቷ ይሆን ስለገመትኩ። ይህም አልነበረም። ፊልድ ማርሻል ማለቷ ነበር። የአድናቆት ገለጿን ወደድኩት፣ ግን ደግሞ ጠረጠርኩት። ልክ እኔ ተቀናቃኞቼ እንዳስወገድኩበት ቴክኒክ በአንደበቷ አጥቅታ በጉልበቷ ልትፈነግለኝ ይሆን? እንጃ። ብቻ የፍቅር ኤፍኤም የፍቅር ፊልድ ማርሻል ነህ ብላኛለች።